በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የዩቱብ ተከታታዮች፣ እነሆ መንፈሳዊ ጭውውት ይዤላችሁ ቀርባለሁ። መንፈሳዊ ጭውውት ሃይማኖት በሚል ይሆናል። ብዙ እንደምትማሩበት ተስፋ አደርጋለሁ። ሰላም ለእናንተ ይሁን እህቶቼ፣ እንደምን ሰነበታችሁ? እንኳን አደረሳችሁ ለዕለተ ሰንበት። እግዚአብሔር ይመስገን እህታችን፣ እንኳን አብሮ አደረሰን። ሰላም ለእናንተ ይሁን እህቶቼ፣ እንደምን ሰነበታችሁ? እግዚአብሔር ይመስገን ወንድማችን፣ ሰላምህ ይብዛ። ሰላም ይብዛ ወንድማችን ዳዊት። እሺ፣ እኔ ሀና እባላለሁ። እነዚህ ደግሞ ይቺ እናት፣ ይቺኛዋ ደግሞ ማርታ ይባላሉ። ትንሽ ወንድ ስለሚፈሩ ነው ዝም ያሉት። ወዴት ወዴት? ምን ያስፈራል? ያለ ነው በእግዚአብሔር ቤት ውስጥ ነው። ደግሞ መታወቅ መልካም ነው አይደል ወንድሜ ዳዊት? በጣም እንጂ፣ ያውም በመንፈሳዊ ሕይወት በጣም ነው ደስ የሚለው እግዚአብሔር ለፈቀደለት ሰው። በሉ እህቶች፣ እናንተ እህ ካሏችሁ ብዙ ታወራላችሁ። የመጣንበትን ዓላማ እንዳትረሱ። በወሬ የተነሳ ዋ እሱስ እውነትሽን ነው። የመጣንበትን ዓላማ እንዳንረሳ። ወንድሜ ዳዊት ዛሬ ለምን አብረን አንማማርም? ፍቃደኛ ከሆንክ። አረ በደንብ ፍቃደኛ ነኝ። ምን በሚለው እንማማር? እሺ ወንድማችን፣ እኔ አንድ ያልገባኝ ነገር አለ። እሱም እንዲህ ነው፣ ሃይማኖት ማለት ምን ማለት ነው? እስኪ ያስረዱኝ። እሺ እህታችን ተከታታይ፣ ሃይማኖት ማለት ምን ማለት ነው? ሃይማኖት ማለት ሃይመ ከሚለው የግዕዝ ቃል እየመጣ ሲሆን ትርጓሜውም ማመን፣ መተማመን ማለት ነው። እሺ ወንድማችን፣ ሃይማኖት ምንድን ነው? ሃይማኖት እግዚአብሔር ራሱን ለሰው ልጅ የገለጠው መገለጥ ነው። እግዚአብሔር ባህሪው ረቂቅ፣ አኗኗሩ ምጡቅ ስለሆነ የሰውም ሆነ የመላእክት አእምሮ ተመራምሮ ይደርስበትና ባህሪው እንዲህ ያለ ነው፣ አኗኗሩ እንዲህ ያለ ነው፣ ይህ ይመስላል ሊለው የማይቻል ነው። ወንድሜ ዳዊት እኔም ልቀጥል። እርሱ በጊዜና በቦታ የማይወሰን ዘላለማዊና ምሉእ ሲሆን ፍጥረቱ ግን በጊዜና በቦታ የተወሰነ ስለሆነ ውስኑ የማይወስነውን ሊያውቀውና በምርምር ሊደርስበት አይችልም። ጸጋውን ያብዛላችሁ፣ ቀጥሉ። አሜን እህታችን። ሆኖም ግን ምንም እንኳን እግዚአብሔር በባህሪውና በአኗኗሩ በራሱ ብቻ የሚታወቅ ረቂቅ አምላክ ቢሆንም እኛ ፈጽመን የማናውቀውንና ስለ እርሱ ምንም ፍንጭ የሌለን ሆነን እንድንቀር አልተወንም። ከቸርነቱ የተነሳ አቅማችን ሊረዳው በሚችለው መጠን ማንነቱን፣ ህላዊውን፣ ባህሪውን፣ መግቦቱን፣ ፈታይነቱን፣ ፈቃዱን እናውቅ ዘንድ በተለያየ መጠን ገልጦልናል። እናውቅ ዘንድ በተለያየ መንገድ ገልጦልናል ሲል ምን ማለቱ ነው? ሃይማኖት የሚባለው ይህ እግዚአብሔር በራሱ ፍቃድ እናውቀው ዘንድ ስለ ራሱ የገለጠው መገለጥ ነው። ስለሆነም ሃይማኖት እግዚአብሔር ራሱን ለእኛ ያሳየበት መንገድ፣ የሰው ልጅ ሊቀበለው በሚችለው መጠን ስለ ራሱ ማንነት ለእኛ የገለጠው እውነታ ነው። ጸጋ እግዚአብሔር ይብዛላችሁ እህቶቼ፣ እንዲሁም ወንድማችን። እግዚአብሔር አንድ ስለሆነ ባህሪውም የማይለወጥ ስለሆነ ሃይማኖት አንድና የማይለወጥ ነው። ስለዚህም ሊኖር የሚችለው ብቸኛ ሃይማኖት አንድ ብቻ ነው። ያልገባኝ ነገር አለ። ብዙ ሃይማኖቶች አሉ ማለት ነው? አዎ ብዙ ሃይማኖቶች አሉ ማለት ግን ወይ እግዚአብሔር በተለያየ ጊዜ የተለያየ ነገር ይናገራል ማለትን፣ አለዚያም ደግሞ በባህሪው ይለዋወጣል የሚለውን ያስከትላል። ሆኖም እነዚህ አነጋገሮች ለእግዚአብሔር ሊነገሩ ቀርቶ ፈጽሞ ጽያፎች ናቸው። እኔም ትንሽ ልበልና ለዛሬው ይበቃናል እህቶቼ። እርሱ በተለያየ ጊዜ እርስ በርሱ የሚቃረን የተለያየ ነገር አይናገርምና መለወጥ የፍጡር ባህሪ እንጂ የፈጣሪ አይደለምና ለዚህ ሃይማኖት አንድ ብቻ ነው። መጽሐፍ ቅዱስም አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት የሚለው ለዚህ ነው። ወደ ኤፌሶን ሰዎች ምዕራፍ 4:5። ጸጋውን ያብዛላችሁ በእውነት እህቶቼ፣ እንዲሁም ወንድማችን። እሺ
ሳምንት እንቀጥላለን። እስከ ሳምንት መልካም ሳምንት። በሉ እንሂድ። እናት ዛሬ ሩጫ በዛሽ። እቤት ጥለሽ የመጣሽው ነገር አለ እንዴ? አይ ማርቲ ትቀልጃለሽ አይደል? ስራ ነዋ። ደግሞ መጥቼ እመጣለሁ ብለሽ ነው? ማርታን ዝም በያት፣ እሷ መቀለድ ትወዳለች። በይ ሂጂ፣ ሳምንት ግን እንዳትቀሪ። እሺ? እሺ አልቀርም። በሉ ደህና ሁኑ፣ ቸር ያገናኘን። በቃ ልሄድ፣ ቻው። እሺ እህታችን፣ ሰላም ግቢ። በሉ እህቶቼ፣ እኛም ተነሱ እንሂድ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን።